ጥበብ ማለት የሰው ልጅ አንድን አዲስ ነገር የሚከስትበት መንገድ ዘዴና ብልሃት ነው። የጥበባት ዋናው ፋይዳ ሰው በህይወት ሲኖር ህይወትን ቀለል ለማድረግና ለመኖር የሚያስፈልጉትን ነገሮች ማሟላት እንዲችል መርዳት ነው። የዓለም የቲያትር ታሪክ ጅማሬ ግሪክ ብትሆንም ሩሲያ ውስጥ ደግሞ ስጋና ደም ለብሳ በሩሲያ ወርቃማና ድንቅ ልጆች ከፍ ብላ ታይታለች። በሩሲያ የቲያትር ታሪክ ውስጥ እንደ ክስተት የተፈጠረው እንዲሁም ዓለምን ያስደመመ አንድ ድንቅ ባለሙያ ልናስተዋውቃችሁ ወደድን። konstantin sergeyevich stanislavski ሙሉ ስሙ ሲሆን ሁሉንም ሰው በሚያውቀው konstantin stanislavski ያልቀጥላል። konstantin stanislavski በ1863 በሀገረ ሩሲያ ተወለደ። የታላቅ የኪነ ጥበብ ሰው የትወናና የዝግጅት ክህሎትን ያተረፈው ጀግና የዘመናዊ ትወና አባት ነው። ከኢንዱስትሪያል አባቱ የተወለደው stanislavski በአያቱ የመጣውን የተዋናይነት ሙያ ይዞ በ15 ዓመቱ አሌክሴይ ከርከል ከተሰኘው የአማተር ተዋናይ ቡድን ጋር ተዋሃደ። በኋላም ወደ ቲያትር ትምህርት ክፍል በመግባት መሰረታዊ ዕውቀትን ያዘ። በ1888 ከኮንስትሪቭሄቭስኪ ጋር በመሆን ሌላ የአማተር ተዋናይ ቡድን ሰፋ አድርጎ መሰረቱ። ከቡድኑ ጋርም ለአመታት ሲሰሩ ከቆዩ በኋላ በ1898 በታዋቂው ጸሐፊ ተውኔት የሞስኮ ቲያትር መሪ ኔምሮቪች ዳንዴንኮ በተደረገለት ጥሪ የሞስኮ ቲያትርን ተቀላቀለ። በዚያም በትወናና በዝግጅት ለአመታት ሰርቷል። konstantin stanislavski በተለይ የአንቶን ቼኮቭ ድርሰቶች የሆኑትን ዘ ቼሪ አርቻርድ እና አንክል ቫኒያን ያዘጋጀበትና ብስለቱ የላቀ ሙያተኛና ኪነ ጥበበኛ አስብሎታል አድርጎታል። konstantin stanislavski ለትወና ዘመናዊ ቀመር በማዘጋጀት የናቹራሊዝም ትወናን አልቆ ወይም ማግዝፎ ያቀረበ ታላቅ የኪነ ጥበብ ሰው ነው። በትወና ውስጥም ተዋናዩ ከሚጫወተው ባህሪ ጋር እንዲዋሃድ ቢሆን ኖሮ ወይም ደግሞ ማጂክ ኢፍ እንዴት እንደምጣቀም የተነተነ ነው። ያስከው ገጸ ባህሪ እብድ ህመምተኛ፣ አፍቃሪ ጦረኛ እና ሌላም ሊሆን ይችላል። አንተም ይህንን ገጸ ባህሪ አስበው የደረሰበት ነገር ሁሉ ምግባ በኋላ እሱ የሆነውን ሆኖ ለመተወን እኔ እሱን ብሆን ኖሮ ይህ የሆነው በእኔ ላይ ቢሆንስ ኖሮ በማለት ሙሉ በሙሉ ከእርሱ ጋር ተዋሃደ የሚል ጭብጥ ሰጠ። ገጽም ቢሆን የአካል እንቅስቃሴም ቢሆን ስሜትም ቢሆን አእምሮም ቢሆን ምንም ተዋናዩ ጋር የሚቀር ነገር ሳይኖር ወደ ባህሪው ሽግግር ማድረግ ነው። stanislavski በዛን ወቅት በቲያትር ላይ ቅሬታ ነበር። ምክንያቱም ደግሞ ተዋናዮች ለስራቸው እንብዛም አለመጨነቃቸው ነበር። ስለዚህ አንድ ሐሳብ መጣለት። ያም ደግሞ ተዋናዮች እንዴት መተወን እንዳለባቸው የአሰራር ስልት መጻፍ ማሳተም ነበር። konstantin stanislavski ከጻፋቸው መጻፍት ውስጥ an actor prepares building a character
creating a role. My life in art. የተሰኙት እጅግ በጣም ጠቃሚ የሆኑ መጽሐፍት ናቸው። የዚህ የመሆን ትወና መሆን አባት ሙያው ላይ ስላለው ክብርና ስለተፈተነበት የኪነጥበብ ህይወቱ ወደፊት ፕሮግራም ይዤ እንደመመጣ ቃል እየገባው የዛሬን አበቃ። ቸርን ሰንብት። ጃሚክ ኢንስፓይሪንግ